ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶምቲው ቤተሰቦች አቡዳቢ በጥዋቱ ዛሬ እንደምትመለከቱት እጅግ በጣም ፎጊ ነው ጉም ነው በቃ እንግዲህ ወደፊት እንደምትመለከቱት በጣም ጉም ነው ኖርማሊ አሁን በቪዲዮ የሳይድ መብራቶችና የመኪናዎች መብራት ስላሉ ትንሽ ክሊር ይታያል እንጂ እንዲህ በአይን ግን ከርቀት ምንም አይታይም በጣም ድግድግ ጨለማ ነው ያለው
አቡዳቢ ይሄን ይመስላል። ዛሬ በጥዋቱ ጃንዋሪ 21 አቡዳቢ። ነገር ግን ደግሞ ዛሬ እንግዲህ በጣም ጉም ነው፣ ከባድ ጉም ነው ያለው። የብርዱን ነገር አጠይቁኝ፣ በጣም ይበርዳል።